ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ንረት ለመቆጣጠር የአዲስ አበባ ከተማ አስተዳደር ባለሀብቶችንና በጎ ፈቃደኞችን በማስተባበር ሰው ተኮር ተግባራትን እያከናወነ ነው የሚገኘው። ይህ የምንገኝበት የበለሚ ኩራ ክፍለ ከተማ አራብሳ አካባቢ ባሳለፍነው ሚያዝያ 21 ቀን 2015 ዓ.ም ተመርቆ ለአገልግሎት ክፍት የሆነው የለሚ የእንጀራ ፋብሪካ ነው። ይህ ፋብሪካ እንግዲህ ለበርካታ እናቶች ስራ እድል ይፈጥራል ተብሎ ነው የሚጠበቀው። እንደዚሁም ደግሞ በዝቅተኛ የኢኮኖሚ ደረጃ ላይ የሚገኙ ዜጎች የእንጀራ አቅርቦትን ያገኛሉ ተብሎ ይጠበቃል። ታዲያ ይህ ፋብሪካ ከተቋቋመ ጀምሮ እስካሁን ባለው ሂደት አቅርቦቱ ምን ያህል ነው? እንደዚሁም ደግሞ ዋጋውስ ምን ያህል ነው ስንል እንጠይቃለን። ለመነሻ ግን እንደነዚህ 3 4 ወራቶችን ስንሰራ ከ1000 ጀመርን እያልን ወደ 5000 እያደግን ወደ አሁን ወደ 14000 ከ10000 እስከ 14000 እንጀራ ማምረት ጀምረናል። አንድ እንጀራ 18 ብር ነው የምንሸጠው። የገበያ ትስስሩ ተፈጥሯል። ሙሉ በሙሉ እንግዲህ እንጀራው ለማህበረሰቡ ብቻ አይደለም የምናቀርበው፣ በችርቻሮም እንሸጣለን፣ በጅምላም እንሸጣለን። በጅምላ አዲስ አበባ ዩኒቨርሲቲ ሁሉም ፋካልቲዎች ላይ ይወስዳሉ ብለን የውሉን እየጨረስን ነው፣ ፔፐር ወርኮችን እየጨረስን ነው። ከዛ ውጭ ትምህርት ቤቶች ምገባ ማዕከሎች ይወስዳሉ። ማህበራት ተደራጅተው በየሸገር ዳቦ የሚሸጥበት ቦታ ላይ እንጀራ እየወሰዱ የሚሸጡ አሉ፣ ማህበራት የተቋቋሙ ለእነሱ እንሰጣለን። ከለሚ እንጀራ ፋብሪካ እንጀራ ተረክበው በችርቻሮ ለህብረተሰቡ ተደራሽ የሚያደርጉ የፋብሪካው ሱቆችና በዘርፉ የተደራጁ ማህበራት የግብይት ሂደትን አዲስ ሚዲያ ኔትወርክ ቅኝት አድርጓል። የለሚ እንጀራ በተጠቃሚዎች ዘንድ ተመራጭና ጥራት ያለው ስለመሆኑም ይነሳል። በተለይም ይላሉ ተጠቃሚዎቹ፣ ከሌሎች የመሸጫ ሱቆች አንጻር በዋጋም ተመጣጣኝ ስለመሆኑና ንጽህናውን የጠበቀ አገልግሎት ማግኘታቸውን ይናገራሉ። እንጀራ እዚህ ከተጀመረ ጀምሮ እንደኔ ተጠቅመንበታል፣ ጤና አድረንበታል። ሌላውም ጥራጥሬው እንጀራ የሚጋገረው 18 እየገዛን ነው፣ ግን ያ በቂ ነው አይባልም። ይህ እንጀራ ከመጣ ንጹህ ጤፍ ነው። በእውነት ተጠቅመንበታል። ደስ የሚል ነው። ለወዳችን ተመጣጥኖና ጥራት ያለው ነው። በጣም ጥራት ያለው ነው። የሱቅ 22 ነው፣ የእነዚህ 18 ነው። እንጀራ አሪፍ ነው። የሱቁና የዚህ በጣም ይለያያል። እነዚህ አሪፍ ነው። ምንም እዚህ የለም። የሱቅ ይሰታል፣ ይበላሻል። ብጥም የጨጓራ ነው። ለሚ አሪፍ ነው። እንጀራው በጣም አሪፍ ነው። በጣም ቆንጆ ነው። በዚህ ተቀጠለበት በጣም አሪፍ ነው። 18 ብር ነው የሚሸጠው። ዋጋውም ተመጣጣኝ ነው። እንደገና እንጀራው ቆንጆ እንጀራ ነው፣ ተስማሚ ነው። እንደገና ለሳምንት መቆየት ይችላል። ጥሩ ነው አቅርቦቱ። የለሚ እንጀራን ከፋብሪካው በመረከብ ለህብረተሰቡ ተደራሽ የሚያደርጉ ማህበራትም አንድ እንጀራ በ18 ብር ተረክበው በ19 ብር በመሸጥ ህብረተሰቡን ተጠቃሚ እያደረጉ መሆኑን ገልጸዋል። 18 አምጥተን 19 ነው የሚሸጠው። እንደዛ ነው በቃ የሚሸጠው ማለት ነው። ህብረተሰቡ ፍላጎት አለው። ጥሩ ነው። ጥራት ያለ ስለሆነ ይፈልጉታል። የእኛን እንጀራ የሚፈልጉ እዚህ አካባቢ ያሉ ሰዎች ጨርቆስ አደባባይ ላይ አንድ የሸገር ዳቦ ኮንቴነር አንዷን መስኮት እየሸጥንባት ነው። ስለዚህ የአንድ ዋጋ እንጀራ 18 ብር ነው። ቀዩንም ነጩንም በእኩል ዋጋ ነው እየሸጥን ያለ ነው። አንድ ብር ከኛ ከመሸጫ ዋጋ አንድ ብር ብቻ እየጨመሩ እንዲያቀርቡ ነው። እነሱም ማትረፍ ስላለባቸው አንድ ብር እየሸጡ ነው፣ እየጨመሩ ነው የሚያቀርቡ። ከኛ 18 ከተረከቡ እነሱ በ19 ብር ይሸጣሉ። ይሄ ማሳሪ ውል አለ፣ በውል መሰረት ነው፣ አግሪመንት አለን። የለሚ እንጀራ ተጠቃሚዎችና ነጋዴዎች አቅርቦቱና ፍላጎቱ ተመጣጣኝ ባለመሆኑ ፋብሪካው በሙሉ አቅሙ ሊሰራ ይገባል፣ በሌሎች አካባቢዎችም መሰል የእንጀራ ፋብሪካዎች ሊከፈቱ ይገባል ነው የሚሉት። ህብረተሰቡም እየገባ ስለሆነ አንደኛ ይርቀዋል፣ ስለሚርቀው ስለዚህ ግን ስለሚርቀው ወደዚያም ቢስፋፋ እንደኔ ደስ ይላል ነው የምለው። ሙሉ ለሙሉ ይህን ያክል አቅርቦት አለው ብዬ አልልም። ብዙ የሚጠይቁ አሉ፣ ሌሎች እንደኛ የተደራጁ ማለት ነው። ስለዚህ የገበያው ትስስር ይሁን ምን ይሁን አላውቅም እንጂ የሚጠይቁ አሉ እስካሁን ድረስ እና ለእነሱም አቅርቦት እንዲኖርላቸው ይሸጣሉ። የለሚ እንጀራ ፋብሪካ በቀን ከ14000 በላይ እንጀራን እያመረተ ይገኛል ያሉት የፋብሪካው ስራ አስኪያጅ ወይዘሪት የትናየት መሳይ፣ ፋብሪካው በቀን 288000 እንጀራ የማምረት አቅም ቢኖረውም በኤሌክትሪክ ኃይልና በውሃ አቅርቦት ችግር ምክንያት ወደ ሙሉ አቅሙ መግባት አለመቻሉን ያነሳሉ። ይህንን ችግር ለመፍታትም እየተሰራ መሆኑን ጠቁመዋል። በዋናነት የኃይል አቅርቦት ችግር ነበረብን። ያሉንን ምጣዶች ሙሉ በሙሉ ኦፕሬት እንዳናደርግ የመብራት አቅርቦት ችግር ነበረ። የውሃን በተመሳሳይ ነበረ። መብራቱን የማስፋፊያ ስራ እየተሰራ ነው። በቅርቡ ይሄ ችግር አይኖርም፣ ይቀረፋል። ይሄ ነበረ ትልቁ ችግራችን የነበረው።
ሌላው ደግሞ መስራ ማቴሪያሎች በሂደት ነበር ያሟላን ያለ ነው። አብሲት መጣያ ማሽን ያስፈልጋል። በልክ የሆነ እንጀራ ስለሆነ በስቶቭ በብረድስ በትንሽ መጠን ማድረግ አንችልም የነበረና እነዚህ ወደ ማሽን እየተቀየሩ ሁሉም ሼዶች እንጀራ ማምረት እንዲችሉ ሁሉም ሼዶች ላይ እነዚህ ማቴሪያሎች ይሟላሉ እየተሟሉም ነው። ወደ 4 አስገብተናል። 500 ሊትር መያዝ የሚችል ያብሲት ማሽን ገብቷል። በቀጣይ እነዚህ ማሽኖችም ሚክሰሮችም ውስጥ ደግሞ አንድ አዲስ የሚያስፈልጉ ነገሮች አሉ። እነሱን ይያሟላን ወደ ሙሉ አቅሙ ወደ ማምረት እንገባለን። በአዲስ አበባ ከተማ የበርካታ ነዋሪዎች ጥያቄ ሆነውን የእንጀራ አቅርቦትን ለማሳደግ ከለሚ እንጀራ ፋብሪካ በተጨማሪ በጉለሌ ክፍለ ከተማ የእንጀራ ማምረቻ ፋብሪካ እየተገነባ ይገኛል። ፋብሪካዎቹ የእንጀራ አቅርቦትን በማሳደግ የኑሮ ውድነቱን ያረጋጋሉ ተብሎ ታምኖባቸዋል።